ነጃህ በአንድነት ወደ ስኬት بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم ودنا تكبراتشو የነጃህ ሚዲያ ቤተሰቦች እንደምን አላችሁልኝ ሁላችሁንም ሰላም ብያለሁኝ ለዛሬ አንድ ልዩ የሆነ ፕሮግራም ይዤላችሁ መጥቻለሁ ይሄም ፕሮግራም የሚሆነው ብዙዎቻችን ቋንቋ ላይ ችግር አለብን የቋንቋ ጥረት አለ ከመማር የሚሆን ካለመማር ችግር ብዙዎቻችን ብቻ ቋንቋ ላይ ግን ችግር አለብን ዩቲዩብ ላይ ገብተን ጉግል ላይ ገብተን የተለያዩ ፈትዋ የሚሆን የተለያዩ ጉዳዮችን ለመጠየቅ ቋንቋ ስለሚያጥረን ብዙ ነገሮችን ያመለጡን ነው የሚገኙት ማለት ነውና ለዚህም ደግሞ መፍትሄ ነው በያሰብኩትን አንድ አፕሊኬሽን አስተዋውቃችኋለሁ ማለት ነው ኢንሻአላህ አፕሊኬሽኑ እንደምትወዱት ተስፋ አደርጋለሁ አፕሊኬሽኑ ካለምንም ኢንተርኔት ነው የሚሰራው አፕሊኬሽኑ ማለት ነው አፕሊኬሽኑ አንድ ጊዜ አወርዳችሁ ምንም ሰው ሳያስፈልጋችሁ ሰውን ይሄ ቃል ማለት ምን ማለት ነው ይሄ አረበኛ ምን ማለት ነው ይሄ እንግሊዘኛ ማለት ምን ማለት ሳትሉ ቤታችሁ ናችሁ በቀላል መንገድ የተለያዩ ቃላቶችን ማወቅ መማር ትችላላችሁ ማለት ነው ኢንሻአላህ ብዙ እንዳላበዛባችሁ ወደ ፕሮግራሙ ቀጥታ እንገባለን ማለት ነው ቀጥታ በስልክም በኮምፒውተርም እንዴት አፕሊኬሽኑን አውርደን መጠቀም እንደምንችል በቀላል መንገድ አሳያችኋለሁ ተከታተሉኝ ቢስሚላሂር ረህማኒር ረሂም ውድና ተከበራችሁ የነጃህ ሚዲያ ቤተሰቦች ቀላል ነው ረጋ ብላችሁ ተከታተሉኝ ስልካችን ላይ ፕሌይስቶር የሚል አለ ሁሉም ስልክ ላይ መቼም ፕሌይስቶር የሚል አለ እቺን ፕሌይስቶር የምትለውን ክሊክ እናደርግና እንከፍተዋለን ማለት ነው ፕሌይስቶርን ስከፍት እንደዚህ አይነት ምርጫ ይመጣልናል ሰርች ማድረግ ያለው አፕሊኬሽን ሰርች የምናደርግበት እሱን አንድ ጊዜ እንነካና ጉግል እንለዋለን እዚህ ጋር ማለት ነው ጉግል እዚህ ጋር እንደምታዩት ትራንስሌት ስፔሊንግ እንዳንሳሳት በጥንቃቄ ያስፈልጋል የመጀመሪያውን ነው የምነካው ጉግል ትራንስሌት የሚለውን አንድ ጊዜ ክሊክ እናደርጋለን አፕሊኬሽኑ ፊት ለፊት ላይ እንደምታዩት ይመጣል እንደዚህ ብሎ ከዛ ምንድነው የምናደርገው እንደስከዛሬው ኢንስታል የሚለውን እንነካለን ማለት ነው አንድ ጊዜ ኢንስታል የሚለውን እንነካለን ይቺን አክሴፕት እናደርጋታለን ማለት ነው አፕሊኬሽኑ እስከሚወርድ እንጠብቃለን ማለት ነው ቀላል ነው ረጋ ብላችሁ ተከታተሉ ሙሉ ፕሮግራሙ ማለት ነው አሁን አፕሊኬሽኑ መውረድ ጀምሯል ፊት ለፊት እንደምታዩት እየወረደ ነው ሁሉም ስልክ ላይ ይሰራል አንድ ጊዜ ብቻ ማውረድ ነው የሚጠበቅብን ከዛ በኋላ ካለምንም ኢንተርኔት መጠቀም እንችላለን ማለት ነው እሱ እንዴት ይሆናል ለምትሉት አሳያችኋለሁ ረጋ ብላችሁ ተከታተሉኝ 70% ደርሷል እያለቀ ነው ያው እንደምታዩት እየጫነ ነው ኢንስታል ያደረገ ነው ጭኖ እስከሚጨርስ ድረስ በትዕግስት እንጠብቃለን ማለት ነው አሁን ጨርሷል ኢንስታል አድርጎ ጨርሷል ኢንስቶልድ ብሎናል ምንድነው የምናደርገው መክፈት ነው አፕሊኬሽኑ ማለት ነው እዚህ ጋር ኦፕን እናደርገዋለን ማለት ነው መጀመሪያ አፕሊኬሽኑ ሲጀምር ራን ሲያደርግ ወይ ደግሞ ሲነሳ ስፕላሽ ስክሪኑ ላይ እንደዚህ አይነት ነገር ይመጣልናል ማለት ነው ምን ቋንቋን ወደ ምንድነው መቀየር የምትፈልጉት ይላል ለምሳሌ your primary language መጀመሪያ ምጽፉት ወይ ደግሞ ምሰጡት ቃላት እንግሊዘኛ ነው ይሄኛው ደግሞ ወደ ምንስ ነው እንዲቀየርላችሁ የምትፈልጉት ይላል አይደል እንዴ ከዛ በኋላ ኖርማሊ እንደዚህ አድርገን ደን እንለዋለን ይሄን ደን እናደርገዋለን ማለት ነው አሁን እዚች ጋር ምልክት አለች አይደል 3 ዶቷ ማለት ነው 3 ዶት ምልክት ያላትን ችነካና ኦፍላይን ትራንስሌሽን ካለ ምንም ኢንተርኔት ኦፍላይን ካለ ኢንተርኔት ለመተርጎም ይላል ማለት ነው ኦፍላይን ይሄን ክሊክ እናደርገዋለን አሁን እዚህ ጋር እንደምታዩት የተለያዩ ቋንቋዎች አሉ እቺ ለቋርጣትና እቺን ስቶፕ አድርጋትና ለእናንተ ለማሳየት ስለሆነ ዋናው ነገር እዚህ ጋር የተለያዩ ቋንቋዎች ይመጣሉ እዚህ ጋር አረቢክ የተለያዩ ቋንቋዎች አሉ እዚህ ጋር እንደምታዩቸው ማናቃቸው ቋንቋዎች ናቸው ስፓኒሽ ምን ቋንቋዎችን ነው ካለ ኢንተርኔት መተርጎም የምትፈልጉት ይላል አሁን በብዛት ሰው የሚቸገረው አረበኛ እንግሊዘኛ የተለያዩ እንደዚህ አይነት ቋንቋዎች ናቸው አይደል እንዴ ለምሳሌ አሁን አረበኛን ካለ ኢንተርኔት መተርጎም ከፈለጋችሁ አረበኛ የሚለውን ትመርጣላችሁ ማለት ነው እዚህ ጋር አረበኛ የሚለውን ላሳያችሁ አረቢክ የሚለው አለ አይደል እዚህ ጋር እዚህ ጋር ለምሳሌ አረቢክ ይላል አረቢክን ካለ ኢንተርኔት መተርጎም ከፈለግን ይችን አረቢክ የምትለዋን ዳውንሎድ እናደርጋታለን ማለት ነው እዚህ ጋር እንደምታዩት ላሳያችሁ እቺ ዳውንሎድ ምልክት አለች አይደል በአረቢክ ቲዩ ፊት ለፊት ያለችውን አንድ ጊዜ ክሊክ እናደርግና ይቺ ናት ዳውንሎድ እናደርጋታለን ማለት ነው ዳውንሎድ የሚለውን
አሁን አረቢክ የሚለው ዳውንሎድ ማድረግ ይጀምራል ማለት ነው። እዚህ ጋር እንደምታዩት የፈለጋችሁትን ቋንቋ ማውረድ ትችላላችሁ። ይኸው አረቢክ የሚለው ማውረድ ጀምሯል ማለት ነው። በጣም ትንሽ ነው ሳይዙ። አንድ ጊዜ ብቻ ወርዶ ግን ካለ ምንም ኢንተርኔት ነው የሚሰራው። በጣም ጥሩ አድቫንቴጅ እና ጥሩ ጥቅም ያለው ነገር ነው። ይህ ቴክኖሎጂ የሚባለው ነገር እንደው በጥሩ ነገር ከተጠቀምንበት ወላሂ ነው የምላችሁ በጣም ብዙ ነገር ያቃልልናል። መጥፎም ነገር ከተጠቀምንበት ደግሞ ያበላሽናል። አሁን ግን በጥሩ መንገድ የተለያዩ ነገሮች የተሰሩ ነው የሚገኙት። እነሱም በጥሩና በመልካም መንገድ መጠቀም አለብን። ወንድማዊ ምክሬ ነው። እዚህ ጋር እንደምታዩት እየወረደ ነው። ትፈልጉትን ቋንቋ እየመረጣችሁ እዚህ ታወርዳላችሁ ማለት ነው። ካለ ኢንተርኔት መተርጎም የምትፈልጉትን የተለያዩ ቃላቶች የተለያዩ እንትኖች መጽሐፍ ላይ ታችሁ የቸገራችሁ ነገር ካለ ዩቲዩብ ላይ ጉግል ላይ ታችሁ የቸገራችሁ ነገር ካለ በዚህ መንገድ አወራችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት ፈጣን ነው፣ እየወረደ ነው። ሰላሳ ፐርሰንት ደርሷል። እየጨረሰ ነው። ትንሽ ነው የሚቀረው። ያው አወርዶ ጨርሷል። ዳውንሎድ ኮምፕሊት ብሏል። ጨርሷል። ኢንስታል እያደረገ ነው ማለት ነው። ጨርሷል። አሁን ወደዚህች እንመለሳለን ባክ ብለን። ከዛ ምንድነው የምናደርገው? እዚህ ጋር የምንፈልገውን ቃላት መጻፍ ነው። እንግሊዘኛን ወደ አረበኛ ለመተርጎም አረበኛንም ወደ እንግሊዘኛ መተርጎም ይችላል። ለምሳሌ አሁን ከምን ወደ ምንድነው የምተረጉምላችሁ? ከእንግሊዘኛ ወደ ምንድነው ይላል እንዴ? እዚህ ጋር ቋንቋ ወደ ምንድነው የምንመርጠው? ወደ አረበኛ። አሁን ኢንተርኔት አያስፈልገውም። አረበኛን አንድ ጊዜ እንመርጣለን። አሁን እንግሊዘኛ የፈለጋችሁትን ቃላት ስጡት። ለምሳሌ ቡክ ቡክ፣ ኪታብ አያችሁት አይደል? ኪታብ ብሎ አስቀመጠላችሁ። ሌላ የምትፈልጉትን ቃል መስጠት ትችላላችሁ። እናንተ እንግሊዘኛ አንብባችሁ የተቸገራችሁት ነገር ለምሳሌ እርን፣ ከስብ ማግኘት የሚለውን ነገር እርን፣ እንግሊዘኛውን እርን፣ ዩቲዩብ ላይ የተለያዩ ቦታዎች ላይ እርን የሚላለ ከስብ፣ የተለያዩ የፈለጋችሁት እናንተ ላቭ፣ ለምሳሌ እዚህ ጋር ላቭ፣ ሁብ፣ የምትፈልጉትን ቃላት እናንተ ያስቸገራችሁን ቃላት መስጠት ትችላላችሁ። ከእንግሊዘኛም ከአረበኛም ወደ እንትንም የምትፈልጉትን ነገር መስጠት ትችላላችሁ ማለት ነው። ምንም አያስቸግርም። በጣም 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 ቀላል ነው። ከአረበኛ ደግሞ ወደ እንግሊዘኛ ማድረግ ከፈለጋችሁ ይችን አንድ ጊዜ ትመርጡታላችሁ። አረበኛ ታረጓትና ይችን ይሄኛው ወደ ምንድን ትመርጡታላችሁ ማለት ነው። እዚህ ጋር እንደምታዩት አረበኛ ወደ እንግሊዘኛ ማለት ነው። የሚሰጠው ቃል አረበኛ ነው፣ የሚተረጉመው ደግሞ ወደ እንግሊዘኛ ማለት ነው። እዚህ ጋር ደግሞ እንግሊዘኛን ወደ አረበኛ ማድረግ ስትፈልጉ ይችን እንግሊዘኛ ታረጉና ይሄኛው ወደ አረበኛ ማለት ነው። ሌሎችንም ቋንቋዎች እዚህ ጋር ትገቡና ይችን እየነካችሁ ኦፍላይን ትራንስሌሽን የምትሏን ማውረድ ትችላላችሁ። የምትፈልጉትን ቃላት እያወራችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ አረበኛን ወደ እንግሊዘኛ ተርጉሜ ላሳያችሁ። አረበኛ እዚህ ጋር መርጣለን፣ እንግሊዘኛ ነው። አሁን ከአረበኛ ወደ እንግሊዘኛ ነው የምትተረጉሙ። የፈለጉትን የአረበኛ ቃላት መስጠት ትችላላችሁ። ወደ እንግሊዘኛ ለመተርጎም ላሳያችሁ። ሁብ እንደምታዩት ሁብ ማለት አረበኛው ወደ እንግሊዘኛ ሲተረጎም ላቭ ማለት ነው ወይ ደግሞ ፍቅር ማለት ነው ይላል። ሌላ ደግሞ ለምሳሌ መክተባ፣ ያው እንደምታዩት መክተባ ማለት ምን ማለት ነው አላችሁ? ላይብረሪ ወይ ደግሞ መጽሐፍት መደብር ማለት ነው። ሌሎችም ቃላቶች መስጠት ትችላላችሁ። ኢትቃን፣ ማስተሪንግ፣ ኢትቃን የሚለው ነገር ማለት ነው ልይት ማድረግ፣ ያን ነገር ማሳመር፣ ማስዋብ። ኢትቃን በቃ ስራ ላይ ሲሰራና ኢትቃን ሲደረግበት ያምራል ይባላል እንዴ? ማስተሪንግ ልዩ ማድረግ አይነት ነገር ማለት ነው። ሌሎች አሉ፣ ብዙ ቃላቶች አሉ። አሁን እናንተ ጋር ስለሆንኩ ያልመጣልኝም እንጂ እናንተ የምትፈልጉትን ያስቸገራችሁን ቃላቶች ያስገባችሁ መተርጎም ትችላላችሁ ማለት ነው። ለምሳሌ ደርጠሻ፣ ለምሳሌ ደርጠሻ ቻት ማለት ነው። ቻት ማለት ወደ አረበኛ ሲቀየር ደርጠሻ ማለት፣ ደርጠሻ ወደ እንግሊዝኛ ሲቀየር ቻት ማለት ነው። በለድ ለምሳሌ ካንትሪ አገር ማለት ነው። በለድ ማለት ነው። ነጃህ ለምሳሌ ነጃህ ብላችሁ ብጽፉ ነጃህ ማለት እዚህ ጋር ይነግራችኋል። ሰክሰስ ማለት ነው፣ ስኬታማ ማለት ነው ነጃህ። ሌሎችም ተያያዥ ቃላቶችን እነዚህ ማለት የፈለጋችሁ ብሎ ይነግራችኋል። ኢንተርኔት አያስፈልገውም። ካለ ምንም ኢንተርኔት ነው የሚሰራው። የምትፈልጉትን ቃላት የምትፈልጉትን ሰጣችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት የተለያዩ ቃላቶችን እየሰጠው ነው። መድረሳ
ይሄ ለምሳሌ መድረሳ ስኩል ትምህርት ቤት በቃ የምትፈልጉትን ነገር ሰጣችሁ መተርጎም ትችላላችሁ። ከፈለጋችሁም ደግሞ ኢንተርኔትን ተሳትሉ ማንበብ ትችላላችሁ፣ ያነብላችኋል። ሌላው ደግሞ የዚህ አፕሊኬሽን ለየት የሚያደርገው ነገር ከሌሎች አንዳንድ ጊዜ ለምሳሌ ጋዜጣ ላይ መጽሔት ላይ የተለያዩ ነገሮች ላይ የተጻፉ ነገሮችን ማንበብ ይቸገረናል አይደል እንዴ? በቀላል መንገድ እቺን ካሜራችንን ከፍተን ጋዜጣን ምንን ከጋዜጣ ላይ ያሉ ጽሁፎችን ደግሞ ወደ ምን ይቀይርልናል? ወደ ምንፈልገው ቋንቋ ማለት ነው። ከፈለግንም እዚህ ጋር ጽፈን በስክሪፕቶ ማስቀመጥ እንችላለን። ሰዎች ጋር ስንቆም ለምሳሌ ፈረንጆች፣ አረቦች ጋር መዳም ጋር የተለያዩ ቦታዎች ላይ ለምሳሌ ቃላት ሲቸግረን እቺን በድምጽ ምልክቷን አንድ ጊዜ እንነካና እሷን በታወራውን ነገር መተርጎም እንችላለን ማለት ነው። ይኸው እዚህ ጋር እንደምታዩት በድምጽ የተለያዩ ነገሮች አሉ። እናንተም ተመራምራችሁ የምታገኙባቸው የተለያዩ እንትኖች አሉ ማለት ነው። ብዙ ነገር አለው ውስጡ ወላሂ ነው የምላችሁ። በጣም ይጠቅማችኋል አፕሊኬሽኑ። እኔ ስለተመቸኝ ብቻ ሳይሆን ስለሚያስፈልጋችሁም ጭምር ነው ይሄን አፕሊኬሽን የሚያስተዋውቃችሁ። አፕሊኬሽኑን እንደምትወዱት ተስፋ አደርጋለሁ። በቀጣይ ጊዜ ደግሞ የተለያዩ ምርጥ አፕሊኬሽኖችን በእንደዚህ ይጠቅማሉ ለኡማው ለተለያዩ ማህበረሰብ ይጠቅማሉ ብዬ ማስባቸውን አፕሊኬሽኖች እና የማህበረሰቡን ችግር ይቀርፋሉ ብዬ ማስበውን አፕሊኬሽን እንደዚሁ ብቅ ያልኩ አስተምራችኋለሁ ማለት ነው። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች አሳይቻችሁ ተመልሻለሁ ማለት ነው። ኢንሻአላህ አፕሊኬሽኑን እንደወደዳችሁ ተስፋ አደርጋለሁ። በቀጣይም ጊዜ የተለያዩ ምርጥ ፕሮግራሞችን ይዤላችሁ እንደመጣ ኢንሻአላህ ቃል ገባለሁኝ። ለአሁን የነበረን ቆይታ ይሄን ይመስላል። ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ። ምክንያቱም እናንተ ላይክ ስታደርጉት ቪዲዮውን የመታየት አቅም አለው በጣም ዩቲዩብም ሼር ያደርገዋልና ላይክ ማድረጋችሁን አትርሱ። ምርጥ ኮሜንቶቻችሁን ከስራ አስቀምጡልን ማለት ነው። ኢንሻአላህ ዳውንሎድ ማድረጊያውን ሊንኩን ከስራ አስቀምጥላችኋለሁ። ዳውንሎድ አድርጉት ገብታችሁ አሁኑኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነጃህ በአንድነት ወደ ስኬት